ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሶማሊያ ፌደራል መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መሐመድ አብድረዛቅን በቢሮአቸው ተቀብለው አነጋግሯል። ጥቅምት 24 2013 ዓ.ም ተመረጠ በትግራይ ክልል በሰሜን እዝ ላይ ከተፈጸመው ጥቃት ጋር ተያይዞ የፌደራል ጠቅላይ አቃቢ ህግና የፌደራል ፖሊስ የደረሱበትን የምርመራ ውጤት ይፋ አድርገዋል። ኬንያ ታጣቂዎቿን በመደገፍ ታሰማራብኛለች በማለት ሶማሊያ ያቀረበችውን ወንጀላ ናይሮቢ ውድቅ አደረገች። ዩኬ በኮቪድ-19 ምክንያት ወደ አገሯ እንዳይገቡ ገደብ ከጣለችባቸው አገራት ተርታ ውስጥ ብሩንዲና ሩዋንዳን መጨመሯን አስታወቀች። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የቢዝነስ የአየር ትንቢያና የስፖርት ዘገባዎችን አካተናል። ከኛ ጋር እንዲቆዩ የአክብሮት ግብዣችን ነው። ዘላለም መሉ ከመላው የስቱዲዮ እና የስርጭት ክፍል ባለሙያዎች ጋር በአብሮነት ቆያለሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሶማሊያ ፌደራል መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መሐመድ አብድረዛቅን በቢሮአቸው ተቀብለው አነጋግረዋል። ኢትዮጵያና ሶማሊያ ጠንካራ ግንኙነት ያላቸው፣ በህዝቦች መካከል ጠንካራ ትስስር ያላቸው ጎረቤታሞች አገሮች መሆናቸውን አቶ ደመቀ መኮንን በዚህ ወቅት ተጠቁመዋል። በሁለቱ አገሮች መካከል ያለውን ግንኙነት የበለጠ ለማጠናከር ኢትዮጵያ የሚቻለውን ሁሉ እንደምታደርግም ቃል ገብተዋል። በኢትዮጵያ ወቅታዊ ሁኔታ፣ በኢትዮጵያ ሊደረግ በታቀደው ብሔራዊ ምርጫ እንዲሁም በምስራቅ አፍሪካ ቀጠናዊ ሁኔታ ላይ ውይይት ተደርጓል። ኢትዮጵያ ለምታካሄደው ምርጫ ዝግጅት መጀመሯን የጠቆሙት ምክትል ጠቅላይ ሚኒስትሩ በተመሳሳይ ምርጫ ለምታደርገው ሶማሊያ የተሳካ ምርጫ እንዲሆንም ተመኝተዋል። የሶማሊያ ፌዴራል መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መሐመድ አብድረዛቅ በበኩላቸው ኢትዮጵያ ለአገራቸው መረጋጋት ስታደርግ ለቆየችው አስተዋጽኦም አመስግነዋል። የውጭ ጉዳይ ሚኒስትር መረጃ እንደሚያሳየው አገራቸው ሶማሊያ በቅርብ ጊዜ ለምታደርገው ምርጫ ከክልል መንግስታት ጋር በንግግር ላይ እንደምትገኝም ገልጸዋል። የፍርድ ቤቶችን አቅምና ተደራሽነት በማሳደግ ፍትህ ፈላጊውን የህብረተሰብ ክፍል ለማርካት እየተሰራ መሆኑን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ገለጹ። ፕሬዝዳንቷ የአማራ ክልል ጠቅላይ ፍርድ ቤትና ከፍተኛ ፍርድ ቤትን የሥራ እንቅስቃሴም ጎብኝተዋል። ከአማራ ክልል ጠቅላይ ፍርድ ቤት አመራሮች ጋርም ውይይት አድርገዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን በፍርድ ቤቶች የሚታየው የቢሮና ችሎት መጣበብ፣ የኮምፒውተርና የመሳሰሉ አስፈላጊ ቁሳቁሶች እጥረት እያደገ የመጣውን የመዝገብ ፍሰት ለማስተናገድ አዳጋች እየሆነ መምጣቱንም ገልጸዋል። በክልሉ 209 በተለያየ ደረጃ የሚገኙ ፍርድ ቤቶች 1168 ዳኞች መኖራቸውን የገለጹት አቶ አብዬ የመዝገብ ፍሰቱ በከፍተኛ መጠን እየጨመረ መምጣቱንም ጠቁመዋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በችሎቶችና በተለያዩ ቢሮዎች የሚታየው መጣበብ ለስራ አመቺ ባለመሆኑ ችግሩን ከክልሉ ጠቅላይ ፍርድ ቤት ጋር በመሆን ለመቅረፍ ይሰራል ብለዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል በሰሜን እዝ ላይ ከተፈጸመው ጥቃት ጋር ተያይዞ የፌዴራል ጠቅላይ አቃቢ ህግና የፌዴራል ፖሊስ የደረሱበትን የምርመራ ውጤት ይፋ አድርገዋል። መግለጫውን የፌዴራል ጠቅላይ አቃቢ ህግ የሙስናና የተደራጁ ወንጀል ጉዳዮች ምክትል ጠቅላይ አቃቢ ህግ አቶ ፍቃዱ ተሰማና የፌዴራል ፖሊስ ምክትል ኮሚሽነር ጄኔራልና የወንጀል ምርመራ ቢሮ ኃላፊ አቶ ዘላለም መንግስቱ በጋራ ሰጥተዋል። በዚህም በሀገር ክደት ወንጀል፣ በሀገር ሉዓላዊነት ላይ በተቃጣ ጥቃትና በሽብር ወንጀሎች የተጠረጠሩት 349 ሰዎች ላይ የእስር ትእዛዝ የወጣባቸው ሲሆን 124ቱ በቁጥጥር ስር መዋላቸውም ተገልጿል። በተጠርጣሪዎቹ ላይ 680 የሰውና የሰነድ ምስክርነት የቀረበባቸው መሆኑም ተገልጿል። ከማይካድራ ጭፍጨፋ ጋር በተያያዘም 279 ሰዎች በወንጀሉ መሳተፋቸው የተገለጸ ሲሆን 36ቱ በቁጥጥር ስር መዋላቸውም ተነግሯል። ዘገባው የኢዜአ ነው። ኢትዮ ቴሌኮም በገበታ ለሀገር ለሚውሉ ፕሮጀክቶች 500 ሚሊዮን ብር ድጋፍ እንዳደረገ አስታወቀ። ድጋፉ በገበታ ለሀገር ለሚለሙት የወንጪ፣ የጎርጎራና የኮሻ ፕሮጀክቶች እንደሚውል ኢትዮ ቴሌኮም ገልጿል። የተለያዩ መንግስታዊና የግል ተቋማት ለገበታ ለሀገር ድጋፍ እያደረጉ እንደሚገኝ የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመለክታል። የትራንስፖርት ዘርፉን በቴክኖሎጂ በመደገፍ የመንገዶችን መረጃ የሚያቀርብ የመንገዶች ኔትወርክ መረጃ ሶፍትዌር ስራ መጀመሩን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ አስታወቁ።
በመንገድ ልማት ሪፎርም ማስፈጸሚያ ሰነዶችና በተጠናቀቁ የጥናት ውጤቶች ላይ የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስን ጨምሮ የሚመለከታቸው አካላት በተገኙበት ውይይት ተካሂዷል። በመድረኩ የዘርፉ መረጃዎች በቴክኖሎጂያዊ ዘዴ የሚቀርቡበት አሰራርና የደረሱበት ውጤትም ይፋ ሆኗል። በዚህ ወቅት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የትራንስፖርት ዘርፉን መረጃዎች በቴክኖሎጂ በተደገፈ ዘዴዎች ማቅረብ ለተመራማሪዎችና መረጃ ለሚፈልጉ በግልጽ ለማቅረብ ያስችላልም ብለዋል። ይህንንም የሚያሳልጥ በቴክኖሎጂ የተደገፈ የመንገዶች መረጃ የሚያቀርብ የመንገዶች ኔትወርክ መረጃ ሶፍትዌር ስራ መጀመሩን ሚኒስትሯ አስታውቀዋል ሲል ኢዚያን ይዘግባል። ኢትዮጵያና ጅቡቲ ድንበር ተሻጋሪ ወንጀሎችን መከላከል በሚቻልባቸው ጉዳዮች ዙሪያ በጋራ ለመስራት የሚያስችል ምክክር አድርገዋል። የፌደራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ከጅቡቲ ብሔራዊ ፖሊስ ዋና ዳይሬክተር ኮሎኔል አብዱላሂ አብዲ ፋራህ ጋር ድንበር ተሻጋሪ ወንጀሎችን ለመከላከል በሚቻልባቸው ጉዳዮች ዙሪያ ውይይት አድርገዋል። በውይይታቸው የኢትዮጵያና የጅቡቲ የፖሊስ ተቋማት ለመጀመሪያ ጊዜ የጋራ ዘመቻ በማድረግ የሚያስችላቸውን የጋራ የጸጥታ ግብረ ኃይል በማቋቋምና ተግባራዊ በማድረግ ህገ ወጥ የጦር መሳሪያ ዝውውር ሽብርተኝነትና ሌሎች ድንበር ዘለል ወንጀሎችን ለመከላከል እንደሚሰሩ ተመላክቷል። በቀጣይ በጅቡቲ የመግባቢያ ሰነድ በመፈራረም ለተግባራዊነቱ እንደሚሰራ የገለጹት የፌደራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ቢሮችን በመክፈት የሁለቱ ሀገራት ፖሊስ ኦፊሰሮች በጋራ የሚሰሩበት እድል ይፈጠራልም ብለዋል። የጅቡቲ ብሔራዊ ፖሊስ ዋና ዳይሬክተር ኮሎኔል አብዱላሂ አብዲ ፋራህ በበኩላቸው ለሰላምና መረጋጋት ጠንቅ የሆኑ ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል ያላቸውን የጋራ ራዕያቸውን ማካፈል እንዲችሉ ለቀረቡላቸው ጥሪ ምስጋናም አቅርበዋል። መረጃው የፌደራል ፖሊስ ኮሚሽን ነው። አቶ ስብሃትንና ወይዘሮ ቅዱሳን ነጋን ጨምሮ 9 የቀድሞ የህወሓት አመራሮች ፍርድ ቤት ቀረቡ። በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ለሁለተኛ ጊዜ የቀረቡት ተጠርጣሪዎች በሰሜን እዝ ላይ ጥቃት እንዲደርስ ከ2010 ጀምሮ በሀገሪቷ ብሔርና ሃይማኖት ተኮር ግጭት እንዲቀሰቀስ ከተለያዩ ክልሎች ወጣቶችን በማሰልጠና ሰነድ በማዘጋጀት በስዩም መስፍን ለሚመራው የህወሓት ቡድን ሲያማክሩ ነበር በሚል የወንጀል ተግባር ሲያስፈጽሙ እንደነበርም መርማሪ ፖሊስ አቅርቧል። የ25 ሰዎችን የምስክርነት ቃልና የሰነድ ማስረጃዎችን መሰብሰቡን የቴክኒክ ውጤቶችን እየተጠባበቀ መሆኑን ገልጾ ወንጀሉ ውስብስብና ሰፊ በመሆኑ 14 ቀናት ተጨማሪ የምርመራ ጊዜም ጠይቋል። የኢቢሲ ዘገባ እንደሚያመለክተው ፍርድ ቤቱም 14 ቀናት ተጨማሪ ጊዜ በመፍቀድ ለየካቲት 5 ቀን ተለዋጭ ቀጠሮ ሰጥቷል። ተመልሰን መጥተናል። ዜና ፕራይማችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎችን እንሸጋግራለን። በቅድሚያም አፍሪካ። ኬንያ ታጣቂዎቿን በመደገፍ ታሰማራብኛለች በማለት ሶማሊያ ያቀረበችውን ውንጀላ ናይሮቢ ውድቅ አደረገች። ሶማሊያ ከዚህ በፊትም ኬንያ በጌዶ ግዛት ታጥቆ የሚንቀሳቀሱ ሚሊሻዎችን ታስታጥቅብኛለች በማለት ስትከስ ነበር። ይህ ቦታ የሁለቱ ሀገራት አዋሳኝ አካባቢ በመሆኑ በፌዴራል መንግስት ላይ ታጥቆ የሚያምፁ አካላት ይንቀሳቀሱበታል። የሶማሊያ መንግስት በተለይም ከቅርብ ጊዜ ወዲህ የሁለቱ ሀገራት ግንኙነት በማሻከሩ ኬንያ በግዛቴ የሚንቀሳቀሱትን ትረዳለች በማለት አቤቱታዋን ታሰማለች። የኬንያ መንግስት ቃል አቀባይ ሳይረስ ኦጉና ናይሮቢ ውስጥ ለጋዜጠኞች በሰጡ መግለጫ ኬንያ ከሶማሊያ መንግስት ጋር የሚዋጉ ሚሊሻዎችን አስታጥቃለች የሚለው አባባሎችን አጣጥለዋል። እንደ ቢቢሲ ዘገባ ትናንት ከኬንያው ማንዴራ ድንበር አካባቢ በሶማሊያ ወታደሮችና በአካባቢው ሚሊሻዎች መካከል ውጊያ ተነስቷል። በዚህም 11 ሰዎች መገደላቸውም ተሰምቷል። እንግሊዝ በኮቪድ-19 ምክንያት ወደ አገሯ እንዳይገቡ ገደብ ከጣለችባቸው አገራት ተርታ ውስጥ ብሩንዲና ሩዋንዳ መጨመሯን አስታወቀች። ይህ ገደብ ከዛሬ ጀምሮ ተግባራዊ እንደሚሆንም ታውቋል። የአገሪቱ የትራንስፖርት ሚኒስትር ግራንት ሻፕስ ከሌሎች አገራት የሚመጡ መንገደኞችም ተመርምሮ ከቫይረሱ ነፃ መሆናቸው ከተረጋገጠ በኋላ እንደሚገቡም ተናግረዋል። ሩዋንዳ በኮቪድ-19 ምክንያት ባለፈው ሳምንት ለ15 ቀናት በዋና ከተማ ዜጎች በራቸው እንዲዘጉም አድርጋ ነበር። እንደ ቢቢሲ ዘገባ ብሩንዲ ደግሞ በወረርሽኙ ምክንያት ቀድሞ በራቸውን ከዘጉት አገሮች መካከል አንዷ ናት። ጀርመን በበኩሏ በአዲሱ የኮቪድ-19 ዝርያ
ዜጎች ከደቡብ አፍሪካ ወደ ሀገሯ እንዳይገቡም አድርጋለች። ታይዋን ነጻ ሀገር ለመሆን ሙከራ ካደረገች ጦርነት እንደሚገጥማት ቻይና አስጠነቀቀች። ቤጂንግ አክላም የታይዋን ነጻነት ማለት ጦርነት ነው ስትል አስጠነቀቀች። ይህ ማስጠንቀቂያ የመጣው ቤጂንግ የጦር አውሮፕላኖችን ወደ ደሴቲቱ አካባቢ ካስጠጋችና ወታደራዊ እንቅስቃሴዎችን የታይዋንን ድንበር አካባቢ ማድረጓ ከተዘገበ ከቀናት በኋላ ነው። በተጨማሪም ታይዋንና አሜሪካ አዲስና ጠንካራ ግንኙነት ለመጀመር ከተነጋገሩ በኋላ ቻይና ይህንን ማለቷ አዲስ ስጋት ፈጥሯል። ቻይና ታይዋንን እንዳመጸች አንዲት ግዛቷ አድርጋ ነው የምትመለከታት። ታይዋን ግን ራሷን እንደ አንድ ሉዓላዊት አገር አድርጋ ትመለከታለች። የቻይና የመከላከያ ሚኒስትር ቃል አቀባይ ውንኪን ሐሙስ ዕለት በነበራቸው ጋዜጣዊ መግለጫ የታይዋን ነጻ አውጪ ኃይል ከእሳት ጋር ባይጫወቱ ጥሩ ነው ሲሉ አስጠንቅቀዋል። ዊኪያን አክለውም እሳቱ መልሶ ሊያጠቃቸው ስለሚችል ነጻነት የምትሉትን ነገር ብታቆሙ ይመረጣል ሲልም አስታውቀዋል። ቻይናና ታይዋን የቻይና እርስ በርስ ጦርነት በ1949 ከተደረገ ወዲህ የተለያዩ መንግስት ኖሯቸው መቀጠላቸውን ቢቢሲ በዘገባው አስታውቋል። በመጨረሻም የኢንዶሚኒን ጣዕም ለዓለም ያስተዋወቁት ሴት አረፉ። የኢንዶኔዥያ ምርት የሆነውንና በዓለም አቀፍ ደረጃ እውቅናን ያተረፈው ፈጣን ምግብ ኢንዶሚን ጣዕም ያስተዋወቁት ኑኑክ ኑራይን በ59 ዓመታቸው ከዚህ ዓለም በሞት ተለይተዋል። ኑኑክ ኑራይን ላለፉት 30 ዓመታት የምግብ ጣዕሞች ማበልጸጊያ ኃላፊ ሆነውም አገልግለዋል። በርካታ የኢንዶሚ እናት ብለው የሚጠሯቸው ሲሆን እርሳቸው ያስተዋወቃቸው ጣዕም ከኤዥያ አልፎ በርካታ የዓለም ሀገራት ዘንድ ከፍተኛ ተወዳጅነትን አግኝቷል። ኑኑክ ኑራይን በርካታ የኢንዶሚ ጣዕሞችን ያስተዋውቁ ቢሆንም በተለይም ሚጎረንዴ የተሰኘው ኑድል ጣዕም ኢንዶኔዥያን ጨምሮ በማሌዥያና ሲንጋፖር በስፋት ታውቆላቸዋል። ወዳጆቻቸው ምንጊዜም ከልባችን አይጠፉም የሚሉና መሰል መልእክቶችን በማኅበራዊ ሚዲያ በማስፈር አድናቆታቸውን እየገለጹላቸው ይገኛል። ኢንዶሚን በተለይም ለሕፃናት በጣዕም አማራጮችና በፍጥነት የሚደርስና ለእናቶች አይነተኛ ምርጫ ነው ሲል ቢቢሲ ዘግቧል። ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ እስካሁን ወደ እናንተ ሲደርስ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለም ሙሉ ዜናውን እየመራው ከመላ የስቱዲዮና የስርጭት ክፍል ባለሙያዎች ጋር በአብሮነት ቆዩ። ጤና ይስጥልኝ።